ስጥልኝ ተመልካቾቻችን ከአማራ ሳተላይት ሬዲዮና ቴሌቪዥን የለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር አውዳዲስ አብራችሁ ቆይታ አድርጋለሁ እስከ ፍጻሜው ዌልካም ጊዜ። ቀድመ መከላከለ ጥንቃቄዎችን በማድረግ ዜጎች ከኮሮና ቫይረስ ራሳቸውን እንዲጠብቁ የቅዱስ ጴጥሮስ ሆስፒታል አሳሰበ። የሆስፒታሉ ዳይሬክተር ዶክተር ታምሩ አሰፋ ለአሥራት ቴሌቪዥን እንደተናገሩት ቫይረሱ በፍጥነት የሚዛመት ከመሆኑ ጋር ተያይዞ በበሽታው የተጠረጠሩ ሰዎች ራሳቸውን በማሳወቅ ስለ በሽታው ምልክቶች በመገንዘብና ምልክቶች ሲታይ በመመርመር እንዲሁም ሳኒታይዘር የመሳሰሉ የንጽህና መጠበቂያዎችን በመጠቀም የበሽታውን ስርጭት መቀነስ እንደሚቻል አስገንዝበዋል። በረከት የሽዋስ በሆስፒታሉ ተገኝቶ ዳይሬክተሩን አነጋግሯቸዋል። ህዝቡን ራሱን መጠበቅ ያለበት መንገድ የሚባለው እንግዲህ የመጀመሪያው በዚህ ምልክት የተጠቁ ሰዎችን ራሳቸው ግለሰቦች ራሳቸውን አይደንቲፋይ እንዲያደርጉ ማድረግ፣ ሁለተኛው ደግሞ ማህበረሰቡ ስለነዚህ በሽታ ምልክቶች በደንብ እንዲያውቁ ማድረግና እነዛ ምልክቶች ሲኖሩ የተጠቁ ሰዎች በአግባቡ በቶሎ እንዲገኙ ማድረግ ነው የመጀመሪያው ስቴፕ የሚሆነው። ከዚሁ ጋር ጎን ለጎን ተይዞ ከነዚህ በሽታዎች ወይም በዚህ ቫይረስ የሚጠቁት አካሚዎች ጋር አብሮ ወይም የሚያስሉ የሚያስነጥሱ ትኩሳት ያላቸው በተለይም ኮንፈርምድ ከሆነ ኬዝ ጋር ግንኙነት ያላቸው ወይም በቅርቡ ከውጪ የሚመጡ ታካሚዎች እና እነዚህ ምልክት ያላቸው ታካሚዎች ከሆኑ እነዚህ ሰዎች ጋር ያለን የቅርብ ግንኙነት በተቻለ መጠን መቀነስ ያስፈልጋል እና እነዚህ ሰዎች ጋር ያለን ግንኙነት በሚኖርበት ሰዓት ደግሞ ራስን ፕሮቴክት ማድረግ ያስፈልጋል ማለት ነው። ለዚህ ፌስ ማስክ በመጠቀም ከሰው ወደ ሰው የሚተላለፈውን ለመቀነስ መሞከር ይቻላል። ሁለተኛ ህዝቡ በተቻለ መጠን የሃንድ ሃይጂን የሚባለውን ወይም በራሱ የጁን ሃይጂን መጠበቅ ሁለተኛው እና ኢምፖርታንቱ ነገር ነው የሚሆነው። ሶ እያንዳንዱ ሰው በተቻለ መጠን በቀን ውስጥ እጁን በንጹህና በሳሙና ወይም ሜዲኬትድ ሶፕ በመላቸው እንዲታጠቡ ፖሽ ማድረግ፣ ከዛ በተጨማሪ ደግሞ ይሄ አልኮል ቤዝድ ሃንድ ራብ ወይም ሳኒታይዘርስ ምንላቸውን ከሰዎች ጋር ንክኪ ሲኖራቸው የተለያዩ ነገሮች ካደረጉ በኋላ በዛ በመጠቀም በሽታውን መከላከል ይችላሉ ማለት ነው። ሶስተኛውና ዋነኛው ነገር በተቻለ መጠን አሁን ይሄ ቫይረስ ሀገር ውስጥ ከገባ በኋላ የማስጋዘሪንግስ የምንላቸውን ቦታዎች፣ ብዙ ሰው በአንድ ላይ የሚገናኙባቸውን ቦታዎች አቮይድ ማድረግ ያስፈልጋል በተቻለው መጠን ማለት ነው። ስለዚህ ያንን አቮይድ በማድረግ የህዝብ መጓጓዣ ትራንስፖርቴሽን ላይ መስኮቶች እንዲከፈቱና ንፋስ በደንብ እንዲሰራጭ በማድረግ ይህንን በሽታ ለመከላከል እንግዲህ ህዝቡ እነዚህ ነገሮች ማድረግ ይችላል ማለት ነው። በሆስፒታላችን ውስጥ የኮሮና ወይም የኮቪድ-19 በሽታ አገር ውስጥ ገባ ከተባለበት ጊዜ ጀምሮ ከዚህ ቀደም አቋቁመን የነበረውን የኢመርጀንሲ ሪስፖንስ ቲም እንደገና ሪስታብሊሽ አድርገን ኢመርጀንሲ ሪስፖንስ ቲሙ በሆስፒታሉ ስራ አስኪያጅ ወይም በእኔ በኩል እንዲጠራ በማድረግ ከገባ ከተባለበት ቀን ጀምሮ የተለያዩ ሁኔታዎች ወይም የተለያዩ እንቅስቃሴዎች እያደረግ እንገኛለን። የመጀመሪያ ያደረግነው ምንድን ነው? እያንዳንዱ ተቋም ውስጥ የሚገባ ሰራተኛም ታማሚም አስታማሚም ፕሪትራያጅ ስክሪኒንግን አልፎ እንዲመጣ ማድረግ ነው። ስለዚህ እያንዳንዱ ሰው ግቢው ሲገባ እጁ በሃንድ ሳኒታይዘር ተረሽቶለት እጁ እንዲጸዳ ይደረጋል። ያ ከተደረገ በኋላ ወደ ማዕከላዊ ልየታ ክፍል ከመሄዱ በፊት ድንኳን በር ላይ ጥለናል። በዛ ድንኳን በኩል ለኮቪድ-19 ቫይረስ ተጋላጭ ሪስኮች አሉት ወይ የሚለውን ከሙቀት መለካት ጀምሮ ያንን እናደርጋለን ማለት ነው። የተለዩትና ምልክት ያላቸው ተብሎ የሚታሰቡ ካለ እንደ ተቋም አሁንም ይሄ ኢመርጀንሲ ሪስፖንስ ቲሙ ለብቻው ለይቶ ማከሚያ ሴንተር አዘጋጅቷል። ሶ እነዚህ ምልክት አለባቸው ተብሎ የሚጠረጠሩ ካሉ የኢፒኤችአይና ጤና ሚኒስቴር ባወጡት ፎርም መሰረት ፎርም ተሞልቶ ቼክ ተደርገው ምልክታቸው ትክክል ለኮቪድ-19 ሰስፔክት የሚያስደርጋቸው ከሆነ ኢፒኤችአይን ኮሚኒኬት በማድረግ በአግባቡ ምርመራ ተደርጎላቸው በሽታው ካላቸው ወደ ለይቶ ማከሚያ ማዕከል እንዲሄዱ፣ ከሌላቸው ደግሞ ወደ ሌላ ኖርማል ሴንተር እንዲመለሱና ሌሎች ሕክምናቸውን እንዲከታተሉ ለማድረግ ነው እያደረግን ያለ ነው። ከዚህ በተጨማሪ የቅዱስ ጴጥሮስ ሆስፒታል እንግዲህ ጤና ሚኒስቴር ወይም የዓለም ጤና ድርጅት የግሎባል ፐብሊክ ሄልዝ ፕሮብሌም ብሎ ላውንች ካደረገበት ጊዜ ጀምሮ የቴሪሸሪ ሌቭል ኬር ሕክምና ለመስጠት የጽኑ ህሙማን ማገገሚያ ለኮቪድ-19 ታካሚዎች አዘጋጅተን ነበረ። ሶ አገር ውስጥ ገባ ከተባለበት ጊዜ ጀምሮ ይሄን የኮቪድ-19 ጽኑ ህሙማን ማከሚያ ቦታ ከዚህ ቀደም ከነበረው ከነበረው አራት አልጋ ወደ ታች በማውረድ ቦታውን እንደገና በመለየት
ለስድስት ታካሚዎች የጽኑሁማን ማከሚያ ማገገሚያ ቦታ እንዲሆንና በተጨማሪ ደግሞ ጽኑ መመሪያ ይለባቸው ግን በቫይረሱ ሊጠቁ የሚችሉ ድንገት ከዋናው አይሶሌሽን ሴንተር በስተው መታከሚያዎች ካሉ ማከሚያ እንዲሆን ወደ 83 አካባቢ የሚሆኑ አልጋዎች አዘጋጅተናል ማለት ነው። በሽታ ከተከሰተበት ቀን ጀምሮ በተለያዩ ሚዲያዎችም ሶሻል ሚዲያዎችም እንሰማው ትልቅ ገበያ ላይ እጥረት የተከሰተባቸው እንደ ፌስ ማስክ እና አልኮል ቤዝድ አንድራብ ወይም ደግሞ ሳኒታይዘር ብለን የምንጠራቸውን ግብአቶች በተቻለ መጠን በሆስፒታል ውስጥ እየመረትን ለማህበረሰቡ እንዲደርስ ለማድረግ እየሞከርን ነው። የአማራ ክልል መንግስት የኮሮና ቫይረስን ለመከላከል 5 የቴክኒክ ግብረ ኃይል አቋቁሞ እየሰራ መሆኑን በሰጠው መግለጫ አስታውቋል። ለዚህ ስራ የሚውል 150 ሚሊዮን ብር በክልሉ ምክር ቤት መመደቡ ተገልጿል። ያለለት ወንድዬ ተከታትሎታል። አሁን ስራውን እየሰራን ያለነው በአምስት የቴክኒክ ቡድን ነው። አንዱ የቴክኒክ ቡድን የበሽታ ቅኝት አሰሳና የወረርሽኝ መንስኤ ጥናት ቴክኒክ ቡድን ነው የሚባለው። ይሄም የሚሰራቸው እንግዲህ እየሰራናቸው ያሉት ነገሮች የክልሉን በድንገተኛ የጤና አደጋዎች መከላከልና መቆጣጠር ማሳለጫ ማዕከል ላይ ስራ እንዲሆን ተደርጓል። ሌላው በበሽታው ልየታ በምርመራ ናሙና በመውሰድ ሕክምና ለሚሰጡ ወደ 300 ለሚደርሱ ባለሙያዎች ስልጠና ሰጥተናል። እንግዲህ ስራ እየተሰራ ያለው በ19 የምድር ላይ መግቢያ በሮች የልየታ ስራው እንዳጠቃላይ እንደምታውቁት መጀመሪያ ችግሩ የተፈጠረው ቻይና ሀገር ስለነበረ ሪስክ ማፕ ነው ያደረግነው ሪጂኑ ላይ ስራዎችን ለመስራት። ለዚህ ሪስክ ማፕ ስናደርግ በአጠቃላይ የበሽታ ቅኝት የምንሰራባቸው ወደ 62 የሚሆኑ ጣቢያዎች ናቸው። ይሄ ማለት ከጤና ድርጅቶች በተጨማሪ ማለት ነው፣ ካሉን የጤና ፋሲሊቲዎች በተጨማሪ ወደ 62 የሚደርሱ ኮሪደሮችን ለይተን ነው እየሰራን ያለ ነው። እንደ ሜይን ጌት የወሰድናቸው ኤርፖርቶቹ ናቸው። ኤርፖርቶቹ ላሊበላ፣ ባህር ዳር፣ ጎንደር፣ ኮምቦልቻ ኤርፖርቶች አሉ። እነዚህ ላይ ስክሪኒንግ ስራው ሲሰራ ነበረ። ደግሞ ሌላው ሱዳን ኢትዮጵያ ሱዳን ቦርደር ላይ መተማ ሱዳን ቦርደር ላይ አንዱ የስክሪኒንግ ቦታችን ነበር። እነዚህ እንግዲህ በአጠቃላይ 62 ናቸው። ከጤና ፋሲሊቲዎቻችንም ላይ ስራ የተሰራ ነው የሚገኘው። የክልሉ መንግስት ለጊዜው 150 ሚሊዮን ብር መድቦልናል። በተጨማሪም ሪሶርስ ሞቢላይዜሽን ቲም አቋቁሞ እየተንቀሳቀሰ ነው። ከፌዴራልና ከተለያዩ አካላት የምናገኛቸውንም የሀብት ማሰባሰብ ስራዎች እየሰራን እንገኛለን። ሌላው እንግዲህ ችግሩ ቢፈጠር ምን ማድረግ እንችላለን የሚለው ነው ሶስተኛው ቲም የሚሰራው። ችግሩ ቢፈጠር የመለየትና የማከሙን ስራ የሚሰራ ነው ሶስተኛው ቲም። እንግዲህ እንደ አጠቃላይ ይሄንን ለመስራት የአሰራር መመሪያ ተዘጋጅቷል። ይሄ ማለት አልጎሪዝም ተዘጋጅቷል። ይሄንን አልጎሪዝም ወደ ተለያዩ የጤና ተቋማት አውርደናል። ሁሉም ማህበረሰብ የህክምና እርዳታ በሚያስፈልግበት ጊዜ መሄድ ያለበት ወደ አቅራቢያ ወዳለ ጤና ተቋምና ወደ አካባቢው ላለ የማህበረሰብ ነው ማን ነው ጤና ባለሙያ ነው ኮንሰልት ማድረግ ያለበት እንጂ ወደ ሌላ ወደ ተለየ ተቋም መሄድ የለበትም። እዛ መሄድባቸው ተቋሞች ላይ የአስፈላጊ ምርመራ ይደረግለታል። እንደዚህ አይነት ችግር ከሌለበት ካውንስሊንጉ ተሰጥቶትና ሌላ ምርመራ ካለ ይሰጠዋል። ግን ለዚህ ተጠርጣሪ የሚሆን ከሆነ ከዛ አካባቢ ያሉት እንደዚህ አደጋ መከላከል የሰለጠኑ ባለሙያዎች አሉ። ከነሱ ጋር በመመካከር ለዚህ ለኮሮና ቫይረስ ተጠርጣሪ በሚሆንበት ጊዜ ለዚህ የተዘጋጁ አምቡላንሶች አሉ። እነዚህ አምቡላንሶች የምርመራ ውጤቱ እስከሚሰራለት ድረስ ወደ እነዚህ ወደ ልየታ ወደ አዘጋጀናቸው ቦታዎች ይወሰዳል። ሰው መከላከሉ ላይ ምንድነው ማድረግ ያለበት? እጁን መታጠብ በሳሙና ለ20 ሰከንድ በሚፈጅ ጊዜ። በመገናኛ ብዙሃኖች የሚተላለፉ የእጅ አስተጣጠብ ሁኔታዎች አሉ። ያንን ተከትሎ አውቆ እጁን የመታጠብ ስራ መስራት ይጠበቅበታል። አፍና አፍንጫ ፊትን መነካካት አያስፈልገውም። እንዲሁም ደግሞ በበሽታው የሚጠረጠሩ ካሉ ወይም እንደዚህ ጉንፋን መሰል የያዛቸው ሰዎች ካሉ መራቅ ያስፈልጋል። በተጨማሪም ወደ ቤቱ በሚገባበትም ጊዜ ቤቱ በር ላይ እያንዳንዱ ግለሰብ በቤቱ በር ላይ የእጅ መታጠቢያ ማስቀመጥ አለበት። ከውጭ መጥቶ በቀጥታ ወደ ቤት መግባት ሳይሆን ታጥቦ መግባት ነው ያለበት፣ ለቤተሰቡ በሽታ ይዞ መግባት ስለሌለበት ማለት ነው። በተጨማሪ ደግሞ በዚህ በታክሲዎች ይሄ የህዝብ መመላለሻዎች ላይ እንደዚህ አላስፈላጊ የሆነ ህግ ከሚፈቅደው በላይ በመጫን ለህብረተሰቡ ወይም ለበሽታው የሚያጋልጠው ወይም በሽታው እንዲተላለፍ ምቹ ሁኔታ የሚፈጥር ነገር ማቆም ያስፈልጋል። ሁላችንም ተረባርበን ማህበረሰቡን እንድናገለግል ጥሪ ማስተላለፍ ፈልጋለሁ። ለንግዱ ማህበረሰብና ሌሎች አገልግሎት ሰጪ ተቋማት በዚህ ሰዓት አንዱ ለአንዱ ማሰብ፣ መተዛዘን፣ አንዳንድ እየታዩ ያሉ አዝማሚያዎች አሉ።
አላስፈላጊ ዋጋ መጨመር እዚሁ በሚመረቱ ከየትም እኛው የቀን ተቀን ፍጆታ በሆኑ ይሄ ከኢትዮጵያዊ ባህል ከኢትዮጵያዊ እሴት የወጣ ነው እና በችግር ጊዜ አንዱ ለአንዱ ማሰብ ነው ያለበትና እንዲህ አይነት ጥቂት የንግድ ተቋማት የሚያደርጉትን እንዲያስተካክሉ በርግጥ የንግድ ቢሮ ይሄንን የራሱ ግብረ ኃይል መስርቶ በጥብቅ እየተከታተለ ነው። እንግዲህ እናንተም እንደሰማችሁት በክልሉ ብዙ የንግድ ተቋማት ላይ ምርምጃ ተወስዷል። የኮሮና ቫይረስ ስርጭትን ለመከላከል ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ የአዲስ አበባ ነዋሪዎች አሳሰቡ። ነዋሪዎቹ አክለውም ለቫይረሱ ስርጭት አስተዋጽኦ የሚያደርጉ የትራንስፖርትና አስፈላጊ የህዝብ አገልግሎት ሰጪዎችን በአግባቡ በማሟላት ሂደቱ ላይ መንግስት ትኩረት አድርጎ እንዲሰራ አሳስበዋል። በረከቴ ሸዋስ አነጋግሯቸዋል። አው እንግዲህ አመጣጡ ሐኪሞች እንደሚሉት ቀዝቃዛ ዋጠጡ ይላሉ። ከቀዝቃዛው መታቀብ ከጽዳትን አዞትሮ ማድረክ ራስን ማጽዳት ማለት ነው። አቅም በፈቀደ ሁሉ ሰው የሀገሪቷን ችግር ታውቃለህ። ውሃ የለም። ውሃ በሌለበት ጽዳት ጥብቁ ይከብዳል። ቢሆንም ባለን አቅም በተቻለን ለመጠበቅ እንሞክራለን። ከዛም እናደርገው ንክኪ ሰው ከሰው ጋራ ገብቷል። በትንፋሽ ሊተላለፍ ይችላል፣ በወዝ ሊተላለፍ ይችላል። ያንን በተቻለን እንከላከላለን። መንግስት በአንድ በኩል የሚያወራው ሌላ ነው፣ የሚደረገው ነገር ሌላ ነው። ሰዎች በመጠኑ ይጫናሉ፣ ሰው አይበዛም ይባላል። አሁንም እየተጫጫን ነው የምንሄደው፣ አንዱ በአንዱ ላይ የተደራረበ ነው የሚሄደው። ስለዚህ ተዛዝለን እየሄደን እንዴት የአንዱ ትንፋሽ ወደ አንዱ እንዴት አይሄድም? ትልቁ ድርሻ የመንግስት ነው። መንግስት ለህዝብ እንደማሰቡ ሁሉ ሊጠነቀቅልን ይገባል። ገብቷል። ያው በግፊያ በሽሚያ በርብርብ ነው የምንገባው፣ አውቶቡስ ውስጥ ነው ታክሲ ውስጥ። ስለዚህ የመንግስት ትኩረት የለም። በተለይ እኔ ልወቅስ የምፈልገው ይሄ የመገናኛ ሚኒስቴር የሚባለው የመንገድ ትራንስፖርት ስፔሻሊ ተመልካች የለውም። አውቶቡሶች ተመልካች የላቸውም። ታክሲዎች ተመልካች የላቸውም። በዘፈቀደ ነው የምንሄደው። ስለዚህ ቁጥጥሩ ያንሳል። እንደሚገባም ኤክስፔክት አደርግ ነበረ። ምክንያቱም የነበረው ነገር አየር መንገዱ አልተዘጋም ነበረ። ግን ደግሞ አንድ የማስበው ሀሳብ ነበረኝና እግዚአብሔር ይረዳናል ብዬ ማስብ ስለነበረ ያን ያክል ብዙም ቴንሽን አልገባኝም። ሳኒታይዘር ጋር አሪፍ በደንብ እየሄድኩ ነው፣ እየተጠቀምኩ ነው። መጽሐፍ ቅዱስ እንደማንበቤ ወደ እግዚአብሔር መጸለይ እንዳለብን እሱ እንዲረዳን በሽታን ከቤት አርቃለሁ እንደሚል መጽሐፍ ቅዱስ ከበሽታን ከቤት ከሀገራችን ከኢትዮጵያ የሚያርቃት እግዚአብሔር ስለሆነ እንዲያርቅልን አጥብቀን በየቤተ እምነታችን እንድንጸልይ ያስባለሁ። ያው በተለያዩ ሚዲያዎች ብዙ ነገር እየሰማን ነው። መተላለፊያ መንገዶቹን እና እንዴት ራሳችን ትሪት ማድረግ እንዳለብን እያየ ነውና ከዛም አንጻር ራሴ ለመጠበቅ እሞክራለሁ። ራሴንም ያው ቤተሰቤንም ማለት ነው። በተቻለኝ አቅም ያው ጄም በሳሙናና ሳኒታይዘር ተጠቀማለሁ። አላስፈላጊ የሆኑ ነገሮችን አለማድረግ እሞክራለሁ። ያው እሱን ብቻ ሳይሆን ከጸሎት ጋር ማለት ነው። የመዛባት አቅሙ ከኛ ባህል ጋር በጣም የተያያዘ ነው። ማለትም ብዙ ማህበራዊ ግንኙነት አለ እና ያ ኔትወርካችን ደግሞ ለዚህ ቫይረስ ብዙ ኔትወርክ ሊሆን ይችላልና ከዛ አንጻር በምንችለው አቅም ራሳችንን መጠበቅ አለብን። እና ያው ከኛ ጋር ብዙ ሊዛባ የሚችል ነው፣ ግን ያው ራሳችንን መጠበቅ እንችላለን ብዬ አስባለሁ። ላስተላልፉ አብዛኛው ሰው ሚዲያ የሚሰማው ነገር ነው እና በምንችለው አቅም ራሳችንን መጠበቅ አለብን። ባሉ ነገሮች ራሳችንን መጠበቅና ከዛም በተጨማሪ ደግሞ ጸሎት ማድረግ ያለብን ይመስለኛል። በቤት ያለ ጥንቃቄ ከልጆች ጋር አልቀርብም። እንደገባው ታጠቤ ነው የምገባው። በማንኛውም ሰዓት እጃችን በደንብ ነው የምንታጠበው። በፊትም እንታጠባለን፣ ግን በማንኛውም ሰዓት እጃችን በውሃና በሳሙና ሁሌም እንታጠባለን። ከዚያ ውጭ ባለው ነገር እንግዲህ እሱ እግዚአብሔር ይጠብቀው። ሰው መጠበቅ ያለበት በታክሲ በምንሄድበት ሰዓት መስኮቶች ቢከፋፈቱ ጥሩ ነው። እንደገና ደግሞ በተቻለ መጠን ወደ ሰው አለመተንፈስ ወይም ወደ ሰው ዙሮ እንትን ሳይል ራስን መጠበቅ፣ ያንንም ሰው እንትን ማለት አፍን በተለያየ ቢያንስ መሸፈን፣ ራቅ ብሎ መቀመጥ፣ እንደገና ብዙ ጊዜ ደግሞ በእግር መሄድን እመርጣለሁ።
እንደጋ ደግሞ ምልክት ከታየበት አንድ ሰው የሚያስለው ከሆነ ወይም ትኩሳት ነገር የተወሰደ ከድሮ የተለየ ነገር ካለበት ደውሎ ማሳወቅ ወይም ራስን ከህብረተሰቡ ማግለል አለበት ማለት ነው። ምክንያቱም ላለማስተላለፍ ራስን ለመጠበቅ ተብሎ ማለት ነው። ከሶስት ወራት በፊት በደምቢዶሎ ዩኒቨርሲቲ ተፈጥሮ የነበረውን የጸጥታ ችግር በመሸሽ ወደ ቤተሰቦቻቸው ሲመለሱ የታገቱ የዩኒቨርሲቲ ተማሪዎችን ጉዳይ ለዓለም አቀፉ ማህበረሰብ ለማድረስ የሰነድና የቪዲዮ ማስረጃዎችን እያሰባሰቡ መሆናቸውን በአዲስ አበባ ተማሪዎች እንዲለቀቁ የሚሰሩ ወጣቶች አስተባባሪ መምህርት መዓዛ መሐመድ ለአሥራት ተናገረች። መምህርት መዓዛን ያካተተው ኮሚቴ የታገቱ ተማሪዎች እንዲለቀቁ የሚጠይቅ ሰልፍ በአዲስ አበባ ለማድረግ ጠይቆ እንደተከለከለ የሚታወስ ነው። የኮሚቴው አባል መምህርት መዓዛ የተማሪዎችን ጉዳይ እንዲሁ በዝምታ የምንተው አይሆንም ብላለች። አለም አራጊ አነጋግሯታል። ይሄ ጉዳይ በተደጋጋሚ አጀንዳ የሆነ በተደጋጋሚ መንግስትን ያስተቸው ግራ መጋባትን እየፈጠረ ይሄንን ነገር ማድረግ ያልቻለው ወይም ደግሞ እንዲህ ነው ማለት ያልቻሉት የዘር አቅም ማነስ ነው ወይ ፍላጎት አለመፈለግ ነው። ስለዚህ ይሄንን ነገር መተው ደግሞ እኛ ህሊናችን አይፈቅድም። ያማረግ የምንችለው ነገር ምንድነው? ሌሎች ዓለም አቀፍ ተቋማትን አድሬስ ማድረግ ነው፣ ማግኘት ነው። ሁለት ነገር ይኖራል። አንደኛ አቅም ማነስ ከሆነ ይረዷቸዋል፣ ፍላጎት ማነስ ከሆነ ደግሞ ተጽዕኖ ፈጥረውም ራሳቸው ኢንቮልቭ አድርገውም በእንዲህ አይነት ነገሮች ላይ አሉ። ዓለም አቀፍ አፋላጊ ድርጅቶች አሉ፣ ብዙ አይነት ስራን ከዚህ ጉዳይ ላይ የሚሰሩ ድርጅቶች አሉ። እነሱን ኮንታክት እያደረግን ነው። በቀጣይ መረጃዎችን እያጠናከርን ነው። አሁን ማህበራዊ ሚዲያዎች ላይ ካሉት መረጃዎች በተጨማሪ በቪዲዮ በዶክመንት የልጆቹ በትክክል እንግዲህ ለልጆቹ መጥፋት ሌላ ማንም ሶርሳችን አይደለም፣ ቤተሰቦቻቸው ናቸው። የልጆቹ ዶክመንቶች፣ የቤተሰቦቻቸው ማስረጃዎችን በአካል ድረስ ሄደን እንዲህ አይነት የቪዲዮና የሰነድ ማስረጃዎችን ይዘን ሌሎች ዓለም አቀፍ ተቋማትን ኮንታክት እያደረግ ነው። እንቀጥላለን ያንን በማድረግ ማለት ነው። መምህርት መዓዛ እስኪለቀቁ ድረስ የተለያዩ የህብረተሰብ ክፍሎች ለታገቱ ተማሪዎች ድምፅ እንዲሆኑ ጠይቃለች። ይሄ ጉዳይ የሰብአዊነት ጉዳይ ነው። ሁሉም ሰው ልጅ አለው። ልጅ ባይኖረው እህት ወንድም ይኖረዋል። ልጆቻቸውን ልከው በጣም ብዙ ሰዎች አሁን እንኳን በዚህ ሁሉ ነገር ውስጥ እንኳን ድሆች ስለሆንን እንዲህ ነገሮች ባልተሟሉበትና ስጋት በሆነበት ሁኔታ እንኳን አሁንም ልጆቻቸውን ከከተማ ውጭ ከተወለዱበት ቦታ ከኖሩበት ቦታ ውጭ ልከው የሚያስተምሩ ሰዎች አሉ። ስለዚህ ሁላችንም እንድናስባቸው የምፈልገው በዚህ መሀል እያለቀሱ ያሉ ቤተሰቦችንና በዚህ መሀል የሞቱ ይኑሩ ማናቃቸው ተማሪዎችን ብቻ ነው። ፖለቲከኞቹን እንርሳቸው፣ ከጀርባው ያለውን አጀንዳ እንርሳው እና የእነዚህ ልጆች መጨረሻ በእኛ እጅ ነው። ተጽዕኖ መፍጠር ይቻላል። በአንድ ቀን በሁለት ቀን ሰልፎችና ጥያቄዎች መንግስት ምን አይነት መግለጫዎችን ሲሰጥ እንደነበረ እናውቃለን። ስለዚህ ተጽዕኖ መፍጠር እንችላለን የምትሉ ታዋቂ ሰዎች፣ ፖለቲከኞች፣ ግለሰቦች በአጠቃላይ ለእነዚህ ልጆች ድምፅ እንሆናቸው። እኛ በህይወት እያለን እነሱ ተረስተው መቅረት የለባቸውም። ነገ ታሪክም ይወቅሰናል። ነገ ለራሳችን ስላንት ስለነዚህ ልጆች ምን አልኩኝ የምንልበት ጊዜ ላይ እንደርሳለን እና ለራሳችን ስንል ሰብአዊነት የሚሰማን ከሆነ ለነዚህ ልጆች ድምፅ እንሆናቸው። እስካሁን እየሆናችሁ ላላችሁት ግን በዚሁ እንቀጥልና መጨረሻውን እናሳምር ነው የሚለው። በሌላ በኩል የታጋች ተማሪ ግርማው ሀብቴ እህት በፌዴራል ፖሊስ ባህር ዳር ከተማ ከምትሰራበት መስሪያ ቤት ተይዛ ወደ አዲስ አበባ ተወስዳ መታሰሯን ቤተሰቦቿ ለአሥራት ተናገሩ። ከዚህ ቀደም የታጋች አስካሉ ቸኮል እህት ፍቅር ተቸኮል ስለታገቱ ተማሪዎች በሚዲያ ተናግረሽ ህዝብን ቀስቅሰሻል በሚል ተጠርጥራ በእስር ላይ እንደምትገኝ መገለጹ ይታወቃል። የታገተ ወንድሜ ግርማ ሀብቴ ይባላል። እኔ ብርቱካን ይባላል። ታናሽ እህቴ ነኝ። ሶስት ወር አምቶታል። ይኸው እያለቀስ እንዴት አችን ያለ ነው። ለእንግዲህ ድረስልን ነው እኛ የምንለው። በቃ የት ደረሱ እነዚህ ልጆች? እውነት ግን እንደዚህ ለምንድን ነው? ምንድን ነው ሚስጥሩ? ምንድን ነው መፍትሄ? ምንድን ነው የሚገኘው ጥቅሙ? ምንድን ነው እኛ እዚህ ያለቀስን ልጆች ታገቱ ወይም ደግሞ በህይወት አሉ ወይም የሉም ብሎ በዚህ መናገር ያለውን ነገር
እንድትያለው መረጃ ደግሞኛ ነገርን እንኳን እንደቆሙ ከደጣፈ ደግሞ እንደበኩላችሁ እንድማጥቸው እንኳን ይሄ የዚህ ጥያቄን ጥምር ነው ስለዚህ ጥምር ነው ለነዚህ ልጆች እንጠነቀው ነው ያለውን ይፈራል አሁን ፌደራል የወሰዳት ወንድም እህትሽ ማን ትባላለች? መች ነው የወሰዳት? አንለት ነው የወሰዳት? ትራንስ ነው እኛ የሰማነው ካባቴ ጋር ዛሬ መጣን ፖሊስ እንደባ? እስኪ የእህትሽን ሙሉ ስም ንገሪኝና የት ሰራተኛ እንደሆነች እና ለማን እንደወሰዳት ንገሪኝ። ይወታም ሴት ባለች ባር ዳር ፖሊስ ኮሚሽን መስሪያ ቤት ነው ምሰራ ከዛው ከመሰራበት ቦታ ነው መጣ ይወሰዳል ለመረጃም ተልክሻለን ብለው ነው ይወሰዳል ነው ያሉን በቃ አዲስ አበባ ፌደራል መጣው ነው ይወሰዳል እና ምንድነው ስልፋይ ሰራም ትንሽ ሂዳሱ መጠየቅ ትችላላችሁ ሂዳሱ ከአማራ ክልል የመጣችሁ ከይዛ የመጣችሁ በፌደራል ብላችሁ አዲስ አበባ ፖሊስ ኮሚሽን ደርሳችሁ ትጠይቁ ያገናኛችኋል አሉን እንግዲህ ዛት ላይ ሄዱ ያስለቀስ ነው ይወሰዳል ግን ግድ ስለሆነ እግዚኦ ለሆነ ግጥሞ መሄድ ነበረባት ሄደችኛ መስል ስለነበረብን ወሰዷት አሉ። እናንተ ለምን አይነት መረጃ እንደወሰዷት አናውቅም ለምስክርነት ይሁን ለምን እንደወሰዷት አናውቅም እሷ ግን ወሰዷት አለ። ምንም እናደረገችው ነገር የለም ግጥሙ ይጠይቋት ነገር ካለ ይጠይቋት ነገር ጠይቀው ወደ ስራዋት መለስ እንኳን እንዲሰራ ያድርጉና እንኳንም እንደዚህ በቃ እንደውም ገዴ ሰዋት ነው መሰል ምን ይባላል የኢትዮጵያ መንግስት በዚህ ጉዳይ ላይ ምን ትላለ? በቃ እኛ ድረስ እንደምን ይያል ምንና ለቀጠው ሶስት ወራት ነው። ዘገባው የሪፖርተራችን ገነት አስማማው ነው። በደብረ ማርቆስ ከተማ የ2007 ሀገራዊ ምርጫ የፓርላማ እጩ ተወዳዳሪ የነበሩት አቶ ሳሙኤል አወቀ ግድያ ጉዳይ የተጠረጠሩ አካላት ተያዙ የተባለው መረጃ ሐሰት ነው በሚል የምስራቅ ጎጃም ዞን አቃቤ ሕግ መምሪያ የልዩ ልዩ ወንጀል ጉዳዮች አስተባባሪ ሆኑት አቶ ታደሰ መኮንን ጠቅሰን መዘገባችን ይታወሳል። ሆኖም በምስራቅ ጎጃም ዞን ደብረ ማርቆስ ከተማ በአሰቃቂ ሁኔታ ከተገደለው ሳሙኤል አወቀ ግድያ ጀርባ በዋና አስተባባሪነት ተሳትፏል የተባለው ሁለት ተጠርጣሪዎች የአማራ ክልል ፖሊስ ኮሚሽን ባደረገው ክትትል መጋቢት 3 ቀን 2012 ዓ.ም ምረት አዲስ አበባ ከተማ ላይ በቁጥጥር ስር ውለው ወደ ባህር ዳር ከተማ መምጣታቸውን በአሁኑ ሰዓት በባህር ዳር ማረሚያ ቤት እንደሚገኙ ከአማራ ክልል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። ተጨማሪውን ከዘጋቢያችን ሐምዛ ሲን ተከታትለን እንመለስ። በ2007 ዓመተ ምህረት በመስራቅ ጎጃም ዞን ደብረ ማርቆስ ከተማ በአሰቃቂ ሁኔታ ከተገደለው ከአቶ ሳሙኤል አወቀ ግድያ ጀርባ አሉበት የተባሉ ሁለት ተጠርጣሪዎች የአማራ ክልል ፖሊስ ኮሚሽን ባደረገው ክትትል መጋቢት 3 2012 ዓመተ ምህረት አዲስ አበባ ከተማ ላይ በቁጥጥር ስር መዋላቸውና በአሁኑ ሰዓት ባህር ዳር ማረሚያ ቤት እንደሚገኙ ከአማራ ክልል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። በትናንትና ሁለት የምሽት ሁለት ሰዓት ዜና ወጃችን የምስራቅ ጎጃም ዞን አቃቤ ሕግ መምሪያ የልዩ ልዩ ወንጀል የስራ ሂደት አስተባባሪን ጠቅሰን ተጠርጣሪዎች ለመያዛቸው የሰራቸው ወሬ ሐሰት መሆኑን በመግለጽ አስተላልፈን የነበረ መሆኑ ይታወሳል። ነገር ግን በዛሬው ዕለት ከፖሊስ ኮሚሽን ያገኘነው መረጃ እንደሚያመለክተው የአማራ ክልል ፖሊስ ኮሚሽን ባደረገው ከፍተኛ ክትትል መጋኖሩና ጌታነህ ደሴ የተባሉ ተጠርጣሪዎችን መጋቢት 3 2012 ዓ.ም ምረት አዲስ አበባ ከተማ ላይ በቁጥጥር ስር በመዋል ወደ ባህር ዳር ከተማ ያመጣቸውና ባህር ዳር ከተማ አምስተኛ ፖሊስ ጣቢያ ካረፉ በኋላ በአሁኑ ሰዓት ባህር ዳር ማረሚያ ቤት እንደሚገኙ ለማወቅ ተችሏል። ተጠርጣሪዎቹ መጋቢት 7 2012 ዓ.ም ምረት ባህር ዳር ዙሪያ ከፍተኛ ፍርድ ቤት የቀረቡ ሲሆን የተጠረጠሩበት ወንጀልም ተነቦላቸዋል። ተጠርጣሪዎቹም ፍርድ ቤቱን የዋስትና መብት እንዲሰጣቸው የጠየቁ ቢሆንም ፍርድ ቤቱ የተጠረጠሩበት ወንጀል የዋስትና መብት የማያሰጥ መሆኑን በማስገንዘብ ለመጋቢት 22 2012 ዓ.ም ምረት በመቅጠር ችሎቱን እንደዘጋው ያገኘነው መረጃ ያመለክታል። ከኦሮሚያ ክልል ተፈናቅለው በወልዲያ ከተማ መጠለያ ካምፕ ውስጥ የሚገኙ ተፈናቃዮች ለኮሮና ቫይረስ ጥንቃቄ ረዳን ዘንድ ንጽህና መጠበቂያ ሳኒታይዘሮች፣ አልኮልና ሌሎች በሽታውን ለመከላከል የሚጠቅሙ ነገሮችን መንግስት ያቀርብልን ሲሉ ጥሪ አቀረቡ። ተፈናቃዮቹ አክለውም ዘላቂ መፍትሄ እንዲሰጣቸው ጠይቋል። አሁን ያለንበት ሁኔታ በዚህ በባለፈው መተው የተወሰነ እነኑራ ዲስ ከጠየቋቸው በኋላ ወራዊ እርዳታ ሰጥተውና ከዛው ቻለው ያው መጠለያው ስን ያለ ነው ምንም እዚህ ግባ የሚባል መስቲ እናንተም አስራቶችም ተዘገባችሁ ወዲ ነው እርዳታውን የሚሰጡን ከዛው ቼ እዚህ ግባ የሚባል ነገር የተደረገልን ነገር የለም። መጠለያው እንዳጠቃላይ ወልዲያ ያለ ነው ያው ከሃራ ሃሮ እና ከቆቦ ካሉት የኛ የተሻለ ነው። ጥዳት የምንጠብቅበት አንዳንድ ኬሚካል የሚሆን ማቴሪያሎች
ያስፈልጉና ለምን ሎሚ የሚሆን ሌላ ነገር ለመግዛት አሁን ነጭ ሽንኩርት የሚሆን ማንኛውንም ነገር ለመግዛት እኛ ካለን አሁን ካለንበት አንጻር አቅማችን ስለውስን ስለሆነ ምንም እናደርገው ነገር የለም። ይሄ በሽታ መጣ ሲባል በጣም መጋፋት የማይችሉ ሐራ ላይ ቆቦ ላይ ያሉ ዳቶች አሉ። አሁንም ድምጽ ሆኑን መፍትሄ በዘለቂታ የምንቋቋምበትን አመቻችልን። በእናንተ ግፊት ነው አሁን በባለፈው ራስ ወርዳታ ከአምስት ወር በኋላ ያገኘ ነው። በተረፈ እናመሰግናለን። አሥራቶች በጣም ነው እናመሰግነው። ከኮሮና ቫይረስ ጋር በተያያዘ ለጥንቃቄ በሚል ትላልቅ ስብሰባዎች እንዳይደረጉ በመንግስት መወሰኑን ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል። ሆኖም መጋቢት 10 ቀን 2012 ዓ.ም በተለያዩ ሀገሪቱ ከተሞች ብልጽግና ፓርቲ የወረዳ አደረጃጀቱን ሰብስቦ ሲያወያይ መዋሉን አሥራት የደረሰው መረጃ ያመለክታል። በኢትዮጵያ የፌስቱላ ተጠቂዎችን ህይወት በመለወጥ የሚታወቁት ዶክተር ካትሪን ሃምሊን አረፉ። የ96 ዓመቷ ትውልድ አውስትራሊያዊት ከ60 ዓመታት በላይ የፌስቱላ ተጠቂዎችን ሲያገለግሉ ኖረዋል። ዶክተር ካትሪን በአዲስ አበባ ሃምሊን ፌስቱላ የተሰኘ ሆስፒታል መስርተው ብዙዎችን ካለባቸው ችግር አላቀዋል። አሁን ላይ ከአዲስ አበባም ውጭ ቅርንጫፍ ሆስፒታሎች ተከፍተው አገልግሎቱ እየተሰጠ መሆኑን የአማራ ብዙሀን መገናኛ ድርጅት ዘገባ ያመላክታል። የኢትዮጵያውያን ወዳጅ ዶክተር ካትሪን ሃምሊን ከ60 ዓመት በላይ በኢትዮጵያ ኖረዋል። ካትሪን በ96 ዓመታቸው መጋቢት 9 ቀን 2012 ዓ.ም አልፈዋል። አሥራት ለዶክተር ካትሪን ቤተሰቦች መጽናናትን ይመኛል። ተመልካቾቻችን፣ ከአሥራት ቴሌቪዥን አዲስ አበባ ስቱዲዮ የዕለቱ ዜናችን ይመስል ነበር። ከቀሪ አሥራት ቴሌቪዥን